ክብር ለጌታ ይሁን። መጽሐፍ ከእናንተ ጋር ካለ የምንካፈለው ርዕስ አሁንም the next few weeks ይሄንን ነው። ከኔ ጋር አብረን እስቲ የተለየ ህግ ያለው ህዝብ ካልከበዳችሁ በል እስቲ የተለየ ህግ ያለው ህዝብ። መጽሐፍ ስለ ህይወታችን መልክ ሲናገር ስለ ማንነት ስለ አይደንቲቲያችን ሲናገር the only thing እኛን ልዩ የሚያደርገን ከእግዚአብሔር ጋር ህያው የሚያደርገን የሚያያይዘን ከእግዚአብሔር ጋር የሚያስወጣን የሚያስገባን የምንኖርበት ህግ ነው። ህግ ማለት የተረጋገጠ የተቆረጠ የተገለጠ የተሰመረ እይታ ውስጥ የገባ እውነት ማለት ነው። በአስቴር መጽሐፍ ላይ ባለው ቃል ነው ጀምረን ያለነው። ዛሬ ደግሞ በዚህኛው I think this is the 6th week የምናነሳው ክፍል ሁለት መሰረታዊ ሐሳቦችን እናነሳለን። ከኔ በኋላ በልስቲ እነሆ የቤቱ ህግ ይህ ነው። እግዚአብሔር ስለ ቤቱ ህግ የሰጠው ለሙሴ ነበር። በብሉይ ኪዳን ስናውቅ በሕዝቅኤል ዘመን እግዚአብሔር እንደገና በነቢዩ አፍ ስለ ህጉ ወሳኝነት ህዝቡ ስብራቱ የወጣው ህግ ከመስበር ስለሆነ ጉዳቱ የወጣው ህግን ከመተላለፍ ስለሆነ ህግ ሲባል በጣም ብዙ ጊዜ በወንጀለኝነት ወይም በተጠቂነት ወይም በተከሳሽነት አይምሮ ስለምናደምጠው ከሽሽት ወይም ለሞ ልብ ከመበረግግበት ሰፈር ላይ ስለሚጀምር ለህግ ያለን ቃና ጤነኛ አይደለም። መጽሐፍ ቅዱስ ግን አስረግጦ ሲነግረን ሮሜ 7 ላይ ህጉ ፍጹም ነው ቅዱስ ነው ህያው ነው ይላል። ክብር ለኢየሱስ ይሁን። ሐዋርያ ሥራ ምዕራፍ 7 ላይ ደግሞ ስለ ሙሴ ህግ ሲናገር በተለይ በእኔና በእናንተ ዘመን የህይወቶቻችንን መስመር መጽሐፍ ቅዱስ እንደሚያወራን የእግዚአብሔር ቃል እንደሚያወራን ኪዳኑ እንደሚያወራን በክርስቶስ ኢየሱስ በመገረፉ ቁስል ለኔና ለእናንተ እንደተሰጠው እውነት ሙላቱን እንዳንኖር የሚይዘን ምንም ነገር ቢኖር ከኃጢአትም በላይ ላስመርላችሁ ወይም ደግሞ የኃጢአት ሁሉ ስር የሆነው ነገር ላሳያችሁ እሱ ምንድነው ቢባል የእግዚአብሔርን ህግ የህይወትን ህግ አለማወቅ ነው። ማለት the only way እግዚአብሔር ከልጆቹ ጋር የሚገናኝበት የህይወት መስመራችን ያለው የህይወት ህግ በሚባለው ስርዓት ውስጥ ነው። ስለዚህ ነው እግዚአብሔር ስለ ህግ በጣም ሲናገራቸው ወዳጆቼ ህግ በሌለበት መቼስ ኃጢአት አይደለም አይገለጥም አይታወቅምና የህይወት መልክ ይጠፋል። ምንም ነገር ዛሬ በመድረክ ምድር ላይ በሰላም ያለ ነው በጣም ጠንካራ እጅ ስላለ አይደለም ህግ በጣም ጥብቅ ስለሆነ ነው። አፍሪካ በአለም ላይ በጣም ብዙ የምድረ ከርስ ሀብት ያላት አገር ናት። ግን ምንድነው አፍሪካውያንን ባለንበት ጉስቁልና ውስጥ ኦልሞስት 700 ሚሊዮን ህዝብ ስቃዩ ሲፈተሽ ጥሩ ሰው ማጣቱ ሁሉ ጊዜ መጥፎ ሰው በመንገሱ ብቻ አይደለም ችግሩ አንድና አንድ ነው። የህግ የበላይነት በሌለበት ቦታ የሰው ህይወት ትርጉም ያጣል። ምድር እንኳን የምትገዛው ረፍት የምትኖረው የምትለመልመው በአንድ አቅጣጫ ብቻ ነው እሱም ሎው ሲኖር። እኔና እናንተ ደግሞ ዴስቲኒያችን የበረከት ነው። አሜን አረ አሜን ይሁንላችሁ። የእግዚአብሔር ቃል ህያው ነው የምንገባበት የምንወርሰው የምንሆነው የህይወታችን ሙላትና መልክ የሚገለጥበት የእግዚአብሔር ስርዓት ነው። አንድ ክፍል በጣም ላሳያችሁ ፈልጋለሁ ከእናንተ ጋር በዚህ ምሽት በመካፈልበት ሐሳብ ውስጥ የቤቱ ህግ ይህ ነው የሚለውን ሐሳብ እንደያዛችሁ ዮሐንስ ወንጌል መጽሐፍ ምዕራፍ 12 ላይ አንድ አፍታ ግለጡና ምዕራፍ 12 የእግዚአብሔር ቃል ይስራብን። አረ አሜን። ይሄ ቦሪንግ የሆነ ክርስትና የለም። አሜን ነው። ክርስትና ህያው ያብባል ያበራል ያሸንፋል ይወርሳል ይከብራል። እግዚአብሔር ይሄ ነው የሚያሰኝ ህይወት በህይወታችሁ ያመጣል። አሜን። መጠራጠር ድካም የሌለበት ህይወት ይሰጣችኋል። በደንብ አስተውሉ። ዛሬ ኢየሱስ ክርስቶስ ይሄ ዮሐንስ 12 ላይ አንድ በጣም የሚገርም ነገር መለሱለት። ደቀ መዛሙርቱ ባሉበት ፈሪሳውያን አንድ ጥያቄ ጠየቁት። ኢየሱስን የሚገርም ነገር ተናገሩት። ሁሉም ሰው እንዲያነበው እንዲያየው ፈልጋለሁ። ምዕራፍ 12 ቁጥር 34 ላይ ነው። እኔ ቁጥር 32 ጀምሬ ያነባዋለሁ። እንደዚህ ይላል 31 ጀምሬ፣ አሁን የዚህ ዓለም ፍርድ ደርሷል፣ አሁንም የዚህ ዓለም ገዥ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ ይላል። ኢየሱስ የሚገርም ነገር ተናገራቸው። ምን አይነት ሞት ሊሞት እንዳለ ሊያሳያቸው ይሄን ከተናገረ በኋላ እንግዲህ ህዝቡ ይላል። እባካችሁ ቅዱሳን አግዙኝና በሉስቲ እንግዲህ ህዝቡ እንደዚህ አለው። እኛ አለው ሰማችሁ፣ እኛ ክርስቶስ
ኢየሱስ ለዘላለም እንዲኖር ከህጉ ምን ብለና? አይ አንደበታችሁ ጤነኛ ከሆነ ተናገሩ። ከህጉ ምን ብለና? ሁላችሁም ብለጡኝና ከህጉ ምን ብለና? ራስ አርጌ መስጣችሁ እሱ ነው። ከህጉ ምን ሰንታ? እነሱ እንደዚህ አሉ። ኢየሱስ አለ። እየሰማችሁ ነው? በደም ስሙኝ። ኢየሱስ አለ። ኢየሱስ የእግዚአብሔር ቃል አዳኝ ሆኖ ከሰማያት እንደመጣ በመካከላቸው እንዳለ ደግሞ በርሱ ሞትና ትንሳኤ የሰው ታሪክ እንደሚለወጥ በህግጋቶቻቸው ተነግሯል። ነገር ግን ምን አይነት አስማም እንደሆነ በሚገርም ሁኔታ ሰምተው ከህጉ ሰምተው የተለወጡበት የህይወታቸው ህግ የሆነበት ነገር መሲሁን የሚጋፋ እንጂ መሲሁን የሚያምን አልነበረ። አልሰሙም እኮ አይደለም ያለው። እነሱም መለሱለት እንደዚህ አሉት፣ እኔ ነኝ የምሞተው አላቸው። እኔ ነኝ የምሰቀለው፣ በእኔ ነው የምትድኑት። እኔ ነኝ እናንተ ያ ይመጣል የምትሉት እኔ ነኝ ሲል እንደዚህ አሉት ይላል። እየነገራቸው እኮ ነው። እስቲ ከኔ በኋላ በሉት፣ ኢየሱስ በመካከላቸው አለ። ሰላም ነው ዛሬ አይደል? እስቲ በደንብ አሜን፣ በደንብ ስሙኝ። እንዲህ አላቸው፣ እናንተ የምትጠብቁት እነሆ ሆኗል፣ እነሆ መጥቷል፣ እነሆ እኔ ነኝ አለ። ከዛ እንደዚህ አሉት እነሱ፣ እኛ ከህጉ የሰማን አንድ ሰው ያግዘኝ ነበር። ከህጉ የሰማን ጥያቄ ይሄ ነው። ከህጉ ምን ሰምተሃል? ከእግዚአብሔር ቃል ምን ሰምተሃል? እነሱ እንደዚህ አሉት፣ ኢየሱስ ክርስቶስ ሲመጣ ለዘላለም እንዲኖር። እውነታቸው ነው አይደለም? አይደለም ወይ? ለዘላለም የሚኖር ጌታ አይደል ያለን? ነው እኮ የሚያወሩት እኮ ልክ ነው። ግን አሰማማቸው ችግር ነበር። የገላትያ መጽሐፍ ምዕራፍ 3 ላይ ሄዳችሁ ትመለከቱት። እንዴት ባለ መስማት ነው መንፈስ ቅዱስ ስጦታን የተቀበላችሁ? ከህግ ጋራ ወይስ ከእምነት ጋራ በሆነ መስማት አላቸው። ጌታችን ኢየሱስ ምን አለ? እንዴት እንድትሰሙ ተጠበቁ አለ። አሁን በጣም ብዙ ጊዜ ምን እንድትሰሙ ብቻ የሚለው ላይ ነው የምናተኩረው። ጌታ ኢየሱስ ግን ያለ እንደዚህ ነው፣ አሰማምህ ዘላለምህን ይወስነዋል። አሰማምህ የእግዚአብሔርና የአንተ ሪሌሽንሽፕ ይወስነዋል። በእኔና በእግዚአብሔር መካከል፣ በእኛና በእግዚአብሔር መካከል ብቸኛ ያለው እኛም የተተው ነው። ጌታ ኢየሱስ ራሱ እንኳን ሲሰጠን የሰጠው የምንወለደው በቃሉ ነው፣ የምናድገው በቃሉ ነው፣ የምንጠበቀው በቃሉ ነው፣ የምንጸናው በቃሉ ነው። በቃሉ ምክንያት ነው የእግዚአብሔር ክብር የምናየው። አሜን ነው። የእግዚአብሔር ህግ ወይም የእግዚአብሔር ስርዓት፣ የእግዚአብሔር ኦርደር የህይወት ቤትና የተገለጠ ምሉ የሆነ ሰማይን ሕያው የሚያደርግልህ ይሄ የእግዚአብሔር ህግ ነው። አንድ በጣም ተዛብቶ ዓለምን በሙሉ ያደቀቀ ያሻገተ ትምህርት አለ። ከጸጋ በታች እንጂ ከህግ በታች አይደለንም የሚለው ቁንጽል ህግ ጥቅስ ይወጣና ግን ልክ አሁን በዮሐንስ 12:34 ላይ እንዳለው ድርፍትፍጥ ተደርጎ እንደ ሰውኛ ተበታትኖ የእግዚአብሔር መንጋ የእግዚአብሔር ህዝብ ሊኖረው የሚገባውን ህይወት እየገፈፈው ያለው በህይወቱ ያለው ኃጢአት አይመስለኝም። በህይወቱ ያለው ስጋዊነት አይመስለኝም። ግን የምንማረውና የምንቀበለው የትምህርት አይነት ለጽድቅና ለእውነት እግዚአብሔርን በውስጣችን ላስቀመጠው ለዛ ለመንፈስ ቅዱስ ኃይል ለተሰጠንበትም የኪዳን ሙላት እንዳንበቃ ያደረገን በልባችን የተቀበለው የትምህርት አይነት ነው። ለዚህ ነው መጽሐፍ ቅዱስ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ እንደዚህ ያላቸው፣ ሮሜ 6 ላይ እንደዚህ ያላቸው አንድ አይነት ቃል ሰጣቸው። በልባችሁ አምናችሁ ለተቀበላችሁት ለዛ ለትምህርት አይነት ምንድን ነው የማምነው? እግዚአብሔርና እኔ የማውቀው እናንተም የራሳችሁን ስለ ጽድቅ የማምነው፣ ስለ እግዚአብሔር ቤት የማምነው፣ ስለ ኃይል የማምነው፣ ስለ መንፈስ ቅዱስ የማምነው የማምነውን የምኖር ሰው ካልሆንኩ በቀር በጣም ብዙ ሰው የሚያምነውን አይኖርም። የሚያምነውን ነገር ይነግራችሁና የሚኖረውን ስታዩት የሚነገራችሁ እንደማያምን ታያላችሁ። ቅድስና ይለንና ሮሜ 2 ላይ እንደዚህ ይላል፣ አንተ ስለ ጽድቅ እያስተማርክ አንተ ትሰርቃለህ? አንተ ስለ መስጠት እያስተማርክ አንተ የእግዚአብሔርን ቤት ትዘርፋለህ? አንተ ስለ እግዚአብሔር ህግ እያስተማርክ አንተ ህግን ትተላለፋለህ? ማለት ይሄ ሰውዬ ምን አይነት ነው ብትሉ፣ ህግን ያወራል እንጂ ህግ ተላላፊ ራሱ። ስለዚህ ይሄ ሰውዬ በሚያውቀው ወይም ደግሞ ባነበነበው ህግ አይኖርም። በደም ስሙኝ፣ ክርስትና በልውውጥ እንጂ በለውጥ የመጣ አይደለም። ከእግዚአብሔር ጋር ባለ ልውውጥ የሚጀምር ህይወት ነው። ወፋፍራም ሀሳቦች ነው የምሰጣችሁ፣ እንድታስተውሉ ይፈልጋለሁ። የህግ አሰማም
ችግር ህዝቡን መጥቷል። ስለዚህ እግዚአብሔርን እየፈለገ እግዚአብሔር የራቀበት እግዚአብሔርን እየፈለገ እግዚአብሔር የማይገኝለት እየጸለየ የማይመለስለት በደም ስሙኝ፣ ጸልዩ፣ አንኳኩ፣ ለምኑ። እንደዚህ እንደዚህ ያለው ጌታ ኢየሱስ ክርስቶስ በጸሎት ሊያለፋን አይደለም፣ በጸሎት ሊያከብረን። አሜን ነው ወይ? ግን ለምሳሌ ጸሎት ለምንድን ነው እኛ ጋር የሚደክመው? እርግጠኛ ሆኜ ልንገራችሁ። ለምሳሌ በተንበረከክን ቁጥር የሰማይ ክብር ቢገለጥ፣ ድምፁ ቢመጣ፣ በመንፈሳችን ውስጥ እግዚአብሔር የሚፈልገው ነገር ቢያፈስስ፣ በጸሎት ህይወትን መግፋት ሰዎች መጀመር ቢጀምሩ ከጸሎት አይነሱ። ለዳንኤል እማታበረታቱት አይዞ እግዚአብሔር ሰው ይሰጣል ልትሉ ትችላላችሁ፣ ብቸኛ ስለነበር፣ በአንዳንድ ጊዜ ብቻውንም ስለነበር። ነገር ግን በአንድ ነገር ማንም ሰው እስከማያስፈልገው ድረስ ዳንኤል ብርቱ ነበር በህይወቱ። የሚገርማችሁ ሰማይን በየተንበረከከበት ሰዓት የሚያንቀሳቅስ የጸሎት ህይወት ነበረው። ናው ኢየሱስ ክርስቶስ ስትመለከቱት ሁልጊዜ ይጸልያል፣ በጸሎት ህይወቱ ደግሞ በጣም ያስቀና ነበር። What is the secret ሲባል ከሰማይ ጋር በተከፈተ በሞላ በህያው በሆነ የእግዚአብሔር ክብር ውስጥ ያሳልፍ ስለነበረ ጸሎት ሊታክተው አይችልም። ዛሬ ጸሎት በአምስት ይከፈላል ብንል፣ በአስር ይከፈላል ብንል፣ አግኝታችኋል? እዚህ የጸሎት ፕሮግራም ምናምን ምናምን ቢባል የጸሎት ስፒሪቱ የጸሎት ህይወቱ የጸሎት ህጉ ህይወታችን ውስጥ እስካልገባ ድረስ ትምህርቱ ወይም ደግሞ ጸሎት እንደሚባለውን ነገር ሁሉ ብናውቀው ጸሎተኛ ያደርገን። ምንድን ነው ችግሩ? የቱ ጋ ነው ለውጡ? በደም ስሙኝ፣ እውነትን እንጂ በእውነት ላይ ምንም ማድረግ አንችልም ይላል ባይብል። ስለዚህ ምን ጋ ነው ትልቁ ችግር ሲባል እነሱ እንደዚህ አሉ፣ ከህጉ ይህን ሰምተናል። ወደ ሕዝቅኤል መጽሐፍ ላይ ልውሰዳችሁ። ማን ነው? ዮሐንስ መጽሐፍ 10 ላይ ሶሪ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ቁጥር 31 ላይ እንደዚህ አላቸው። ሃሌሉያ። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ዘንድ ብዙ ምልክት መልካም ስራን አሳየኋችሁ፣ ከእነርሱ ስለ ማን ናቸው ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብህ፣ አንተም ሰው ስትሆን ራስህን አምላክ ስለ ማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ ይላል ስለ እግዚአብሔር ሲያወራ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አላቸው። መጽሐፉስ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ፣ ባደርገው ግን እኔንስ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆኑ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህም ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ ይላል። አንዴ ቀና በሉ። ሰማችሁት ባይብል ምን እንደሚል? ጌታ ኢየሱስ እኔ የእግዚአብሔር ልጅ ነኝ ብሎ ስለተናገረ ሊገሉት ድንጋይ ያነሱ ይላል። ለምንድን ነው ድንጋይ ያነሱት ሲባል እነሱ እንደዚህ አሉት፣ እንወግረዋለን፣ ግደሉት ሲባባሉ አንድ ጥያቄ ጠይቃቸው፣ ስለ የትኛው የሚያስገድል ስራዬ ነው የምትወግሩኝ አላቸው። እንደዚህ አሉት፣ አንተ ሰው ስትሆን፣ አንተ ከእኛ እንዳንዱ ስትሆን እግዚአብሔርን አባት አረከው፣ ራስን ከእግዚአብሔር ጋር አንድ አደረገ። ኢየሱስ እያወራቸው ያለው ፍጹም እውነት ነው። እነሱ ግን ከህጉ የሚሰሙበት ጆሮ ተበላሽተዋል። ስለዚህ ኢየሱስን እንደ ሰው እንጂ በመካከላቸው ድንገት እንደተነሳ ሰው እንጂ የሚናገረውን ነገር የሚያስተምረውን ነገር የሚሰራውን ነገር ግራ ያጋባቸው ሊቋቋሙት ባይችሉም ስቲል በአንድ አቅጣጫ ላይ እልህኛ ሆነው ሰምተዋል። ስለዚህ የልባቸው ይዘት እስኪለወጥ ድረስ ተአምራት በመካከላቸው ክብር በመካከላቸው ቢሆንም እንኳ እግዚአብሔር እንደሌለ እንጂ እያለ እንደሌለ አብሯቸው እያለ እንደሌለ ከነሱ ጋር እያለ እንደሌለ፣ ስለዚህ በህልውናው በመገኘቱ በእግዚአብሔር ፕሬዘንስ ሙላት መኖር አልቻሉ። እግዚአብሔር እንዳለ እግዚአብሔር ከነሱ ጋር እንደሆነ ለመስማት የሚፈልጉበት የልብ ይዘቶቻቸው ችግር ነበረው። ስለዚህ ወዲያው እንደዚህ ያለ ኢየሱስ በህጋችሁ አለው። አንድ ሲያግዘ ስ በህጋቸው ራስ ጠቀሰላቸው። ቃሉ የሚመጣላቸውን እናንተ አማልክት ናችሁ አልኩ ተብሎ ተጽፎ የለም አለ። ህጉም የማይለወጥ የዘላለም እንደሆነ አታውቁም ወይ አልኳለች። ሊቋቋሙት አልቻሉ። ሁልጊዜ ያደቡበታል ግን አይዙትም። ምንድን ነው ችግራቸው ሲባል በደም ስሙኝ፣ አሁንም ከህጉ ምን ሰምተዋል? ከሰዎች ሁሉ ከዳኑ ሰዎች ሁሉ የሚገርመኝ ሰው ዘኬዎስ ነው። ዘኬዎስ
ጌታ ኢየሱስን ለማየት በጣም ከጓጓበት የልብ ረሃብቱ የተነሳ ዛፍ ላይ እንደወጣ ሁላችንም እናቃለ ዘኬስ አጭር ሰው እየተባለ ያደግነው ያው ታቃላችሁ ሰው ሁልጊዜም አይደንቲፋይ የሚያደርገን በጉድለት ነው። ስለዚህ በዛፉ ላይ ነው በጣም እናሰው። እኔ የሚገርመኝ እንግዲህ ሰውዬ ጌታ ኢየሱስ ክርስቶስን ብቻ የማግኘቱ ጥግ የሰማይን አቴንሽን ሳው ማለት ኢየሱስ ይምጣ እንጂ ኢየሱስ ወደ እርሱ ይድረስ እንጂ ምንም ነገር ቢጠይቀው ምንም ነገር ቢያዘው ወደ ኋላ ላይ ልቡን ከፍቷል። ይሄ መንፈስ ያገኛቸው አመ ኢየሱስ ክርስቶስ ና ወረድ ዛሬ ባንተ ቤት ሆናለሁ ሲል አልተዘጋጀው ምናምን አላለ። ከሰው ሁሉ እድለኛ እንደሆነ ቆጠረ አመጣውና ኢየሱስ ምንም እኮ አላለው። ምንም አንድ ነገር አልተናገረው። ኢየሱስን ገና ወደ ቤቱ ሲያስገባው መምህር ወይ በጣም ደስ ብሎኛል የኔ ነው ይሄ እንደዚህ አለው እምትለኝን አደርጋለሁ የምትለኝን ሁሉ ያለ ምንም አይነት ሪዘርቬሽን እታዘዘዋለሁ። አንተ እንጂ የህይወት ህይወት እኔ ያለኝ ሀብትም ያለኝ ነገርም አይደለም። ስለዚህ አም ሬዲ አለ። ወይ ለሰማይ የተመቻቸ ሰው አይሳትም። አሜን ነው። በጣም በሚገርማችሁ ሁኔታ ኢየሱስ ክርስቶስ ጋር ሲመጣ ነገር አለ። በቃ ያጭበረበረ የወሰደውን ያምታታ የወሰደውን ከማን ምን እንደወሰደ ያቃልና እንደዚህ ያደርጋለሁ አለ። ማለት በደም ስሙኝ የዘረፈውን ገንዘብ በሙሉ አራት እጥፍ ካሳ እየጨመርኩ መልስላችኋለሁ አለ። እርግጠኛ ሆኜ ልንገራችሁ ዘኬዎስ ሄዶ ሲመልስ ገንዘባቸው እጃቸው ሲገባ የመለሱላቸው ሰዎች ለምን አልተጻፉም ብያስብ። አሁን ዘኬዎስ ጋር እየሆነ ያለው ነገር ሰው በደንብ ያስተዋል አይመስለኝም። ዘኬዎስ ግን ለሰማይ እውነት የተከፈተ ልብ ነበረው። ክብር ለኢየሱስ ይሁን። ምንም አይነት ድርድር ሳይፈልግ እነዚህ ሰዎች እኮ ቃሉን ያውቃሉ የተዘጋጁ ናቸው። ግን their spiritual attitude ለእግዚአብሔር ቃል ራሳቸው ያስቀመጡበት ፖዚሽን ተአምር መጥቶ ኢየሱስ መጥቶ አምላክ መጥቶ ሰማይ መጥቶ የዘላለም ቃል መጥቶ እኔና እናንተ ልንረግጠው የማንችለውን ውሃ እኔና እናንተ ልናጠፋው የማንችለውን ሰማያት ምድርን ጋላክሲን የሰራው ሕያው የፈጠረው እግዚአብሔር በመካከላቸው አድሮ ከነሱ ጋር መሆን ፈልጎ why would they miss him ሲባል it is the way they position themselves. ለዚህ ነው ምዕራፍ 12 ቁጥር 34 ላይ እኛ ግን ከህጉ እንዲሰማን አሉ። እንዴት ሰማችሁ? ዛሬም ችግሩ ምን መሰላችሁ? ባይብልን ሰው ያየውና ይነግረናል። በቀደም ማክሰኞ ለታ ፓስተር ሲያወራን ነበር አይደል? በቃ ያልሰማችሁትን ያላያችሁትን እነግራችኋለሁ። በጣም ሰው ማስገረም የሚፈልግበት ቦታ አለ። ኖ የእግዚአብሔርን ቃል አሰማ። ባይብል እንደዚህ ነው የሚለው። እንዴት ታነባዋለህ? ማለት ለእግዚአብሔር ቃል ያለህ ምላሽ ምንድነው? How do you treat the word of God? የእግዚአብሔር ቃል እንዴት ትሪት ታደርጋለህ? ወደ ሕዝቅኤል መጽሐፍ ላይ ልውሰዳችሁ። ወደ ሕዝቅኤል ምዕራፍ 43 ላይ ሂዱ። ትንሽ ጥቅሶችን ልጨምርላችሁ። ምክንያቱም ህይወታችን ሊሆን የሚገባውን ሊደርስበት የሚገባውን መልክ እንዳያመጣ ያደረገው ወዳጆቼ በደም ስሙኝ ሌላ ነገር አይደለም፣ የምንከተለው ህግ ነው። ህግ ማለት ሌላ ነገር አይደለም። ህግን ለመረዳት ህግ ተላላፊን መተርጎም ጥሩ ነው። ለምሳሌ ከመሸ ከምሽቱ አንድ ሰዓት ማንም ሰው መንገድ ላይ ከተያዘ ሰዓት እላፊ ይቀጣል የሚል አዋጅ ቢወጣ እዚህ ሀገር ከአንድ ሰዓት በኋላ ማምሸት የሚፈልግም የሚችልም ሰው ቢኖር ህጉ ትሪት የሚያደርገው በስሜት አይደለም፣ በተሰጠበት ደንብ። ህግ ተላላፊ የሚሆነው አንድ ሰው ምንም ምክንያት ይሁን የዛችን የተሰጠውን ህግ ሳያከብራት እደጅ ቢገኝ ህጉ የፈቀደውን እርምጃ ይወሰድበታል። ልክ ነኝ? ስለዚህ ህግ ተላላፊ ያንን ህግ እያወቀ የተቀበለውና ያስተናገደው የታዘዘው ህግ ግን እለፍ ስበር ወይም ደግሞ እንደፈለግ የሚለውን እንጂ ሰባት ሰዓት ይበቃል የሚለውን አይደለም። አሁንም በደንብ ረገጥ አድርጌ ልንገራችሁ፣ የህይወት ሁሉ ስብራት የወጣው ከምንከተለውና ከምንሰብረው ህግ ነው። ደግሜ ምሳሌ ልስጣችሁ። ለምሳሌ እኔ ባለ ትዳር ነኝ። የትዳሬን ህይወት የሚጠብቀው ጡንቻ አይደለም። በእኔና በባለቤቴ መካከል ያለውን ህይወት ሰላማዊ የሚያደርግልኝ የኔን ወንድነት ለእሷ የምገልጥበት የፈለግኩትን አይነት ነገር መጠቀም አያመጣውም። ትዳርን ሰላም አድርጎ የሚያስኬደው አግኝታችኋል። አንዳንድ ሰው በጣም ተቆጭ ስለሆነ ይመስለዋል። አግኝታችኋል? የሰው ቤት አንኳኩቶ የሄደው ሰውዬ ቤቱ ሲመጣ በካልቾ ቢከፍተው ሁሉም ነገር ትራር ብሎ የሚጠብቀው ይመስላል። በጠበቀህ መጠን ሲመልጥ ደግሞ ታገኘዋል።
ሊያስከደው የሚችለው ህግ ምንድነው ሲባል መጽሐፍ እንደዚህ ይላል አንድ ወርቃማ ህግ ሰጠን ሊያደርጉልህ የምትፈልገውን ሁሉ አንተ ለሰው አርገዋል the golden rule ተብሎ ዓለም የሚስተናገድበት ህግ አንድ ነው ሰው ሁሉ የሚደረግ ማለት መታማት እንደማልፈልገው ሁሉ ባላማ መሰደብ እንደማልፈልገው ሁሉ ባልሰደብ መዋሸት እንደማልፈልገው ሁሉ ባልዋሽ ሁላችንም ማለት ነው ግን ከራስ መጀመር ጤናማነት ስለሆነ ብዬ በሰው ሁሉ ላይ ማክበር ብትፈልግ ነው ማለት መከበር እንደምፈልገው ሰዎችን ሁሉ ባከብር በጣም ጤነኛ ነው የምንሆነው አግታችሁኝ እኔ ብዙ ጊዜ አይቻቃለሁ በግልምጫ አነሳኝ ይሏቸዋል 115 ኪሎ ነው ሰውየው በእጅ ማትችለውን ከዛ ሲላ እኔ መልሼ አነሳው ምናምን ይላል ዘጋኝ ይላል በር አይደለም ግን ዘጋኝ ይላል ከዛስ በኋላ እሱም ይመለሳል ዘጋው ማለት እነዚህ ነገሮች በሙሉ መልካሙን ከማድረግ ይልቅ እነዚህ ነገሮች በህይወታችን የሚያመጣቸው ሪፕሪኬሽኖች አሉት መጽሐፍ ክርስቲያን በደም ስሙኝ ከማንም ይልቅ ህግ አክባሪ ትውልድ ቢፈልግ የእግዚአብሔር ልጆች ናቸው ኧረ አሜን ይሁንላችሁ መጽሐፍ ቅዱስ ጸጋን አርነት ሲናገር ልቅነት አይደለም የእግዚአብሔር ቤት ስርዓት ነው ለዚህ ነው እግዚአብሔር በሕዝቅኤል መጽሐፍ ላይ መጣና ተመልሶ የቤቴ ህግ ይሄ ነው አለ በጢሞቴዎስ መጽሐፍ ላይ በትሄዱ በአዲስ ኪዳን እግዚአብሔር አምላክ በሐዋርያው ጳውሎስ አንደበት ለጢሞቴዎስ እንደዚህ ተናገረው በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ you must know ማለት የምትከተለው የህይወት ስርዓት እናንተናንተ ስላደረጉ እናንተናንተ ስለሆኑ አይደለም እውነትን በአካባቢ ክስተት መለወጥ አትችልም እግዚአብሔር ደግሞ አለ ለኤርሚያስ ሲነግረው ለያናኑ ለነቢያት ሲነግራቸው ያፉን ቃል ከአፉ የሚወጣውን የህይወትን ቃል ምን ያክል ሲሪየስሊ እግዚአብሔር እንደሚያደርገው እያጸና መጽሐፍ ቅዱስ እንደተጻፈ ሁላችንም እናቀው ነገር ይመስለኛል ኢሳይያስ 8 ላይ በኋላ ላይ እናያለን ኢሳይያስ 8 ላይ እንደዚህ አለው በደቀ መዛሙርቶቼ መካከል አለው እግዚአብሔር ሲባል ህግን አትመው ደቀ መዝሙር ብሎ ያነሳልንና ምን አይነት ናቸው ደቀ መዛሙርት ሲባሉ አንድ ነገር የሚያውቁ ናቸው ህጉን የሚያውቁ ናቸው ይሄ ነገር ሲሪየስ ነው ለምሳሌ ጥቅስ መጥቀስ ህግ ማወቅ ነው በያላምንም ምክንያቱም ከፈሪሳውያን በላይ የሚጠቅስ የለም እየሰማችሁ ነው በጣም ብዙ የእግዚአብሔርን ጥቅስ ይጠቅሳሉ ግን አንዱን በህይወታቸው አልሆነም ስለዚህ እግዚአብሔር ጥቅስ በሚጠቅስለት ሰው አይደነቅም ህጉን በሚያውቁ ግን ይደነቃል መጽሐፍ ቅዱስ ይላል ኢሳይያስ እናንተ ህጉን ለምታውቁ በልባችሁ ለምትጠብቁት ደስ ይበላችሁ ብሎ የእግዚአብሔር ቃል ይናገራል we will see about that ሕዝቅኤል መጽሐፍ ምዕራፍ 43 ላይ ሄዱ ምዕራፍ 43 እናንተ ቤታችሁ ሄዳችሁ ክፍሉን አንብቡት በሙሉ በተለይ ምዕራፍ 43 ከአንድ ጀምራችሁ እስከ 27 ድረስ አንብቡት እግዚአብሔር 27 ላይ እንደዚህ ይላል እኔም እቀበላችኋለሁ አለ እግዚአብሔር እንዲቀበለኝ የሚጠይቀኝ ሌላ ነገር አይደለም የምከተለው የህይወት ህግ ነው ማለት ሮሜ መጽሐፍ ምዕራፍ 12 ላይ ሄዳችሁ ተመልከቱት እናንተ ያዙት ጥቅስ ለምትጽፉ ሰዎች ህግ ነው የሰጠን ፍቅራችሁ ያለ ግብዝነት ይሁን በመልካም ክፉን አሸንፉ እንጂ ክፉን በክፉ ፈንታ አትሸነፉ ደስ ከሚለው ጋር ደስ ይበላችሁ ከሚያዝኑ ጋር እዘኑ ማለት እያንዳንዱ ነገር ያመጣል ምንድነው የእግዚአብሔርን ቤት ህይወት የክብሩንም ደግሞ በሙላት በህይወታችን መገለጥ የከለከለብን ትልቁ ክፉ ነገር ቢባል የእግዚአብሔርን ህግ እንዴት ተሰማዋለን ጥያቄ ምን ይላል እግዚአብሔር ስለ ህይወት በየመራፉ በየመጻፉ ምናገኘ ይሄን ነው ህዝቅኤል መጽሐፍ ምዕራፍ 43 ቁጥር 11 ጀምሮ ያነባዋል እንደዚህ ይላል ከሰሩትም ስራ ሁሉ የተነሳ ቢያርፉ የቤቱ መልክና ምሳሌው መውጫው መግቢያው ስርዓቱ ህጉንም ሁሉ አስተዋቃቸው ስርዓቱንና ህጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው የቤቱ ህግ ይህ ነው በተራራው ራስ ላይ ዳርቻው ሁሉ በዙሪያው ሁሉ ይልቅ የተቀደሰ ይሆናል እነሆ የቤቱ ህግ ይህ ነው የመሰዊያው ልክ በክንድ ይህ ነው ያለ የእግዚአብሔር ቃል ይናገርና መጨረሻ ላይ ይሄ ሲፈጸም አለ እግዚአብሔር እኔ በክብር እገኛለሁ አሜን ነው ስለዚህ መጽሐፍ ቅዱስ እግዚአብሔር ቀርቦ ሳለ ፈልጉት የሚለን ስርዓት ከአንድ ነገር አቅጣጫ ነው የሚያወጣልን በህይወታችን ይሄንን ሙሉ ህይወት እንድንወርሰው እንድናገኘው አቅም የሚሆነን የእግዚአብሔር ቃል የእግዚአብሔር ህግ በልባችን سنጠብቀው ብቻ ነው በደም አስተውልና ወንድሞቼ እናቶቼ ስሙኝ ህጋቸው የተለየ ህዝቦች አሉ አሁንም አግዙኝ ከኔ ጋር ስሙኝ ህጋቸው የተለየ ህዝቦች ባይብል ምንድነው የሚለው the way they live life ህይወትን የሚኖሩበት የሚወጡበት የሚገቡበት ጌታ ኢየሱስ ክርስቶስ በዚህ ዓለም ላይ የሰማይ ብርሃን ናቸው ማለት ትታያላችሁ
እንዴት ነው የምንታየው ሲባል የምንከተለው የምንኖርበት የምንመረበት የምንተዳደርበት ያምላካችን ቃል ወይም እግዚአብሔር ህግ በህይወታችን ህያው ሲሆን ለምሳሌ ክርስቲያን ለመሆኔ እኔ እጅ በማውጣት መመስከር አይጠበቅብኝም በመሰረቱ መጽሐፍ ቅዱስ እንደዚህ ይላል በአንጾኪያ ደቀ መዛሙርት ክርስቲያን ተባሉ ይላል ለምን ሲባል እነዚህ ክርስቲያን የተባሉ ሰዎች የሚከተሉት የህይወት ስርዓት የሚከተሉት ያኗኗር ቫልዩ ሲስተም የሚከተሉት ጽድቅ የሚከተሉት ቅድስና የሚከተሉት እውነት የሚከተሉት የትኛውን ተግባራቶቻቸውን የሚገዛው ትምህርታቸው በጋህዱ ዓለም ላይ ከነበሩት የተለዩ ናቸው ስለዚህ እነዚህ አሉና ለዩዋቸው ክርስቲያኖች ናቸው አሜን ለካ ክርስትና ነኝ በማለት አይደለም ናቸው ወደሚል ክብር ያድርሰን ምንድነው ታዲያ የከለከለን ዛሬ በደም ላነሳው መፈልገው እግዚአብሔር የበረከት አምላክ ነው አሜን እግዚአብሔር በህይወታችን የተናገረውን የሚፈጽም አምላክ ነው ወደዚህ ህይወት ለመድረስ እግዚአብሔር ሁልጊዜ የሚያስቀምጠው ኮንዲሽን አንድና አንድ ነገር ነው በየዘመናቱ በኦሪቶች መጽሐፍ ላይ ብታዩ በነቢያት መጽሐፍ ላይ በትንቢቶች መጽሐፍ ላይ ብትመለከቱ በየአንዳንዱ ላይ ብትመለከቱት እግዚአብሔር ሁሌም የሚያነሳው ሁሌም የሚናገራቸው ሁሌም ወደ እነሱ ልብ ለማምጣት ዘመናቱን በሙሉ እግዚአብሔር ነቢያትን ይልክበት የነበረው አንድና ብቸኛ አጀንዳ ህዝቡ በአምላኩ ህግ መሄድ እስኪያውቅ ድረስ ነው ለዚህ ነው ሕዝቅኤል መጽሐፍ 33 ላይ እንደዚህ ይላል የድንጋይ ልብ አወጣና የሥጋ ልብ ሰጣቸዋል ከዚያ ሳለ ህጌንም በልባቸው ጽፋለሁ ማለት ሰማይን እንዴት መከተል እንደሚችሉ እንዲያውቁ አደርጋቸዋለሁ ይሄንኑ ቃል ማለት ሕዝቅኤል ላይ የተጻፈውን ቃል ዕብራውያን መጽሐፍ ላይ ሁለት ጊዜ ተጽፎ ታገኙታላችሁ ህጌን በልባቸው ጽፋለሁ ያለው ተብሎ በብሉይ ኪዳን የቀረ ህይወት እንዳይደለ በብሉይ ኪዳን የህዝቡ ችግር የእግዚአብሔርን ህግ መተላለፍ ነው የህዝቡ ችግር የለመዱትን መከተል የህዝቡ ችግር የመሰላቸውን መከተል በጣም አደገኛ የክርስትና መቃብር ምንድነው ብትሉኝ ከእውነት ብርሃን ይልቅ መሰለኝ የሚለውን ህይወት ምንከተል ከሆነ ምክንያቱም አንዳንድ ጊዜ በቃ መሰለን ብለን ምን ነው መጽሐፍ ቅዱስ ለዚህ ነው ማንም መንፈሳዊ የሆነ ቢመስለው መንፈሳዊ እንዳልሆነ ይወቅ ነው የሚለው ዛሬ በተዛባ የህይወት መልኩ ውስጥ የተገኘንበት ምክንያት ምንድነው ሲባል ወደ እግዚአብሔር ቃል ስንመጣ የምትከተለው ህግ ነው በደም ስሙኝ የእግዚአብሔር ቃል እኔንም እናንተንም የሚያመጣን ወደ አንድ ነገር ነው ጎዳናህን መንገድክን የህይወትን መስመር እንደ ህጉ አድርገው የህጉ ጌታ ይገናኛል እንደ ህጉ ኑር ጤንነት ይገናኛል እንደ ህጉ ኑር የእግዚአብሔር በረከት ይገናኛል